Welcome to this presentation, everyone. ዛሬ በዚህ ክላስ አማካይ ቁጥሮችን ማስላት ምን እንደሆነ ሰንተረጅ ውስጥ የምናስገባቸውን መረጃዎች መሰረት ባደረገ መልኩ እንመለከታለን። እንግዲህ አማካይ ቁጥሮችን ለማስላት ቀደም ሲል በነበረው ክፍለ ጊዜ ምንድን ነው ያደረግነው? ቁጥሮቹን በሙሉ ደመርን፣ ከዛ የደመርናቸውን ቁጥሮች ለቁጥሮቹ ብዛት አካፈልን። ቀላል ምሳሌ ለመስጠት ያህል አምስት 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 እነዚህ ቁጥሮች ቢሰጧችሁ እነዚህን ቁጥሮች አማካይ ለመፈለግ ምንድነው የምታደርጉት ብለናል። አምስት ሲደመር አምስት ሲደመር አምስት ሲደመር አምስት ሲካፈል ለስንት? ለአራት። ለምን? ምክንያቱም እዚህ ውስጥ የተሰጡት ቁጥሮች ብዛታቸው አራት ስለሆነ ብትቆጥሯቸው 1 2 3 4 አራት ስለሆነ ስለዚህ 5 ሲደመር 5 10 ኦኬ 10 ሲደመር 5 15 15 ሲደመር 5 20 20 ሲካፈል ለአራት ኦኬ በአራት 1 በአራት 5 ኦኬ ስለዚህ 5 የ5 ሲደመር 5 ሲደመር 5 ሲደመር 5 አማካይ ውጤት ነው ማለት ነው። ስለዚህ አሁን እዚህ ሰንተረጅ ውስጥ መረጃ ሰጣችኋለሁ። ያንድ ተማሪ ውጤት ከመቶ እሱን መረጃ ሰጣችኋለሁ። ከዛ ያንን መረጃ መሰረት ባደረገ መልኩ እዚህ ጋር ያሉ ጥያቄዎችን በትክክል እንመልሳለን። ከዛ ሌላ የማጠቃለያ ጥያቄ ሰጥቻችሁ አማካይ ቁጥሮችን ማስላት በደንብ ግልጽ ሆኖላችሁ በዚህ ክፍለ ጊዜ እንወጣለን ማለት ነው። ስለዚህ ከእንግሊዘኛ ከመቶ 80 አግኝቷል፣ ሂሳብ 60 ኦኬ፣ አካባቢ ሳይንስ 90 ሲቪክስ 70 ህብረተሰብ ሳይንስ 50 ኦኬ ደን ስፖርት 70 አግኝቷል። ኦኬ ስለዚህ የነዚህን አጠቃላይ ውጤቶች ደምሩ የሚል እዚህ ጋር በስተቀኝ ጥያቄ ቀርቧል። ስለዚህ መደመር ነው የመጀመሪያው። 80 ሲደመር 60 ሲደመር 90 ሲደመር 70 ሲደመር 50 ሲደመር 70 ያገኛችሁትን ውጤት እዚህ ጋር ታስቀምጣላችሁ። ዜሮዎቹን በሙሉ ወደ ታች ትደምራላችሁ። 0 ሲደመር 0 ሲደመር 0 0 ነው። 8 ሲደመር 6 14 ይመጣል። 14 ሲደመር 9 23 23 ሲደመር 7 30 30 ሲደመር 5 35 35 ሲደመር 7 42 ይመጣል። 420 ጠቅላላ ድምሩ ነው። ስለዚህ ውጤቶችን ደምረን ያገኘነው ጠቅላላ ድምር ስንት ነው? 420 እዚህ ቀኝ ላይ ትጽፋላችሁ ማለት ነው። ኦራይት ዘን ጠቅላላ ድምሩ ለስድስት አካፍሉ። ለምንድን ነው ጠቅላላ ድምሩ ለስድስት ያካፈል ነው? አቨሬጁን ለማግኘት ነው፣ ወይም አማካዩን ለማግኘት ነው። ስትቆጥሯቸው እንግሊዘኛ 1 ሂሳብ 2 አካባቢ ሳይንስ 3 ሲቪክስ 4 ህብረተሰብ ሳይንስ 5 ስፖርት 6 ስለዚህ 6 የትምህርት አይነቶች ስላሉ 420 420 ሲካፈል ለ6 ስንት ይመጣል? ኦኬ 420ን ለ6 ታካፍላላችሁ። እዚህ ጋር ወስደን እናካፍለው። 420 ሲካፈል ለ6 ኦኬ ስንት ይመጣል? 6 ሲባዛ ስንት? 420 ይመጣል። ኦኬ ሶ 70 ብታስቀምጡ 70 ሲባዛ 6 ወይም 70 ጊዜ 6 420 ይመጣል። ስለዚህ ውጤቱ በአጠቃላይ ስንት ነው የሚሆነው? 70 ይሆናል ማለት ነው። ጠቅላላ ድምሩ ለ6 ሲካፈል 70 ይመጣል ማለት ነው። ዘን ይህ ያገኛችሁት ቁጥር ያ ማለት 70 ምን በመባል ይጠራል የሚል ጥያቄ ደግሞ ተቀምጧል። ይሄ 70 በእንግሊዘኛ average በአማርኛ ደግሞ አማካይ በማለት ይጠራል። አማካይ በመባል ይጠራል። የተማሪው አማካይ ውጤት ስንት ነው? የተማሪው አማካይ ውጤትን ለማግኘት አጠቃላይ ከመቶ ያገኛቸውን ውጤቶች ደምረን ከዛ በኋላ ለቁጥሮቹ ብዛት ማካፈል ነው ብለናል። የተማሪው አማካይ ውጤት ስንት ነው? 70 ነው ማለት ነው። ስለዚህ በጣም ቀላል ነው። ዘን አሁን ቀላል የሆነ ሌላ ጥያቄ በዚህ በሁለተኛው ሰንጠረዥ ውስጥ አስቀምጥላችኋለሁ፣ እናንተ የምትሞሉት ይሆናል። ዘን ጥያቄዎቹን ለማስቀመጥ ከመቶ እንግሊዘኛ 81 አገኘ፣ ሂሳብ 68 አገኘ፣ አካባቢ ሳይንስ 70 አገኘ፣ ኦኬ ሲቪክስ 80 አገኘ፣ ህብረተሰብ ሳይንስ 100 አገኘ፣ ስፖርት 100 አገኘ። ስለዚህ የዚህን ኦኬ ያ ማለት የ81ን
سما سلسا سمنتن اوكي سبا سمانيا متو اوكي متو ينزيهن يمتموكرواتشو من تفلقالاتشو تقلالا دمر تفلقالاتشو تقلالا دمر دين ياغنيا تشوتن تقلالا دمر دمو ل سدست تاكافلالاتشو اكافلو اوكي تقلالا دمرون زيغا ل سدست تاكافلاتشو زيغا كذا بوهالا ل سدست تاكافلاتشو توتيت እሱ አማካይ ይበላል ነገር ግን የተማሪው አማካይ ውጤት ስንት ነው? የተማሪው አማካይ ውጤት ስንት ነው? ውጤት ስንት ነው? ኦኬ ይሄንን ጥያቄ ሙሉ ለሙሉ ካልመለሳችሁ ወደኋላ መለስ ብላችሁ አንድ የተመለከት ነው ክላስ አለ አማካይ ውጤትን ዝርዝር ቁጥሮችን ሰጥቼ እዛ ላይ አማካይ ውጤት እንዴት እንደምትፈልጉ ያስተማርኩት ክላስ አለ እሱን ክላስ ሄዳችሁ መከታተል ትችላላችሁ እንዲሁም ደግሞ የዚህን ቪዲዮ ከመጀመሪያው እንደገና በመድገም አማካዩን እንዴት እንደምትፈልጉ በግልጽ እንደገና ስትደግሙት ግልጽ ይሆንላችኋል አማካዩን ከፈለጋችሁ በኋላ አንድ ደግሞ ከበድ ያለች አማካይን የመፈለጊያ መንገድ አለ የተለያዩ ጥያቄዎችን ስትሰሩ የሚገጥማችሁ ነው እሱን ክላስ ደግሞ በሚቀጥለው የምንመለከት ይሆናል እስከዛው ጥያቄዎቹን ሞክሯቸው መልካም ቆይታ ይሁንላችሁ ቻው